عليه وعلى آله وصحبه أجمعين. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها وكل محدثة بدعة. قال الله تعالى: وذكر فإن الذكرى تنفع المؤمنين. الله جل وعلا أستوس ما أستوس النبي عليه الصلاة والسلام ما أستوس لمؤمنات تتكما تولى السلالة ما أستوسات نكر علم نوروني هذا اللم الوقت نوروني هذا اللم عالم ملتونا الحمد لله عندنا نكر وشن إني قد أرنو من نورو كبرينن كبرينو ميولو تقولوا إياكوتكوتكوين يولان لو ليلة نقر جن هايمانوتي دين الإسلام فين نتكا إن بعد اللم زمنوا يالك أفتوس يمنم نقر تلوتا يلنم جن عندنا نقر يجتم تلوتا الله يسطان نقر تنمش سنو ما دلم بامارين يولاي إن كان فين وراء سوين دايتي ይሄ ግጥም ሁሉም ቦታ ዛሬ አንዳንድ ቦታ ባንክሌትን ከመረጫት በሁሉም ሞባይል እንዲያዝ በካፌቱ ይጣ ሲባል እናንተ ለተፈቅዶልኝ ነው የሚፈልገው ምን ይላል የመድር ሶችን ቀደም ብዬ ላሰማችሁ ወይስ ስላህባል የመድር ሶችን ተጀምረዋል የቅድማ መድሪሶች እኛን የረገጡ الله يسطان ان مبتاچን ያሳጡ حقን በብርና ዶላር የለወጡ እስልምናችንን ለአይሁድ የሸጡ ከሊባኖስ ሀገር አህባሽን ያመጡ በፍጹም እነሱ እንዳይመረጡ ገለልተኛ ሆነው ካንድ በኩል ይውጡ ሙስሊሞች አደራ ጥሩ እቅደውጡ ለኛ የሚሆነው በመስጂድ ሲትመርጡ እውቀት ያለው መሪ አይታችሁ ምረጡ እኛ እንመረጥ ብለው ቢራሮጡ ምንም አያገኙም ተስፋቸው ይቀርጡ አላሁ አክበር ብለው ተክብረን አናውጡ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ሲላ አህባሽ ይሄው የነሱ ደሞ ተጀምረዋል ይሞላል ኢንሻአላህ ሲላ አህባሽ አለኝ በፍልጥኛም ጦራ ላይ ትንሽ አቀረብኩት ለገረበረኝ አሁን በአማርኛ ለሁሉ እንድደርስ ነው ምን ይላል አንዳንዱ ምን ይላል ተወጣጣችን ባክ ይሄ ደሞ ያስቀይማል ምን ቸገራ እኛ ህገ መንግስታችን አንቃወም ለህገ መንግስቱ ተገዢ አይደለንም አንዳንዱ ቦታ ምን ይሉናል አሸባሪዎች ናቸው አይደለም ይሉን አሸባሪ አርሶ ይባላል ነግዶ ይባላል አገሩን ይገነባል አይገነባም እኛ ደሞ ስለአገራችንም ጉዳይ ትንሽ ያቀረብኩት ነገር አለ الله ينعو جيتا يعلمو دانيا يديناتين فتنا أتنت أبن بنيا بسم الله بيجي قالاتين للنقر سل الله عندنا تلبين لما سمر بسو عندنا الله عند التراتر شرك لما سوقت توحيد لما سكر يفتارياتين تعزاز بكبر بإمنتاتين الله عندنا التناكر جمو باسا السابي قدائي لما ماكر سل هاجرهم قدائي بليلاهم نقر ከንዳችን አንደርገን እንድንተባበር አብሮ መኖርና አብሮ መተሳሰር በመቻቻልና ሰላምን በመፍጠር እድገትን ባንድነት በማቀናባበር ስለሚኖርብን ምንም ሳንቸገር የችግሩን ድልድይ ዘለን ለመሻገር በመካከላችን አላህ ሰላም ይፍጠር ብዬ እመኛለሁ ያለመጠራጠር ወደፊት እንሂድ ብለን አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ለጤና ለሰላም ለሀገር እድገት ወደኋላ ስንል ቆመን ባንድነት መራሮጥ አለብን በቁርጠኝነት ሰው በሀገሩ ነው ሙሉ መደሰት ሀብታም ሆኖ መኖር የሚያምርበት ስለዚህ ሁሉም ሰው ማሰብ አለበት ስራው ተጠናቆ እስኪያልቅለት ወደኋላ ማለት እንዳይኖርበት ትጥቁን ያለመፍታት በምንም አይነት አላሁ አክበር አላሁ አክበር የሀገራችን ህዝብ ተነስ ባንድነት እባክህ አባይን እናስገድባት ገባ ብለን ስናይ የአባይ ልማት ለማንም አይደለም የኛ ጥቅም ናት ለሀገርህ ሰላም ቁም ከማንም ጠላት ልትጠበቅልህ ጸሎት አርግላት ለሰው ልጅ ሀገሩ ቅቤና ማር ናት ቀላል አይደለችም ትልቅ ጸጋ ናት ማንም ትንሽ አርጎ እንዳይገምታት እኔም ባለኝ አቅም እያሰብኩላት ፈጣሪ ጌታዬን ልማጸንላት ከረሃብ ከአደጋ እንድጠብቃት አላሁ አክበር ለሀገራችን ህዝቦች ይላለው አደራ
አባይን ማስቀደም ግንባር ቀደም ስራ አድርገን ብናየው ስራችን ያማራ ስለሚሄድልን ትርፋማ አዝመራ በየጊዜ ምርቱ እድገት የቀመራ እንደምናገኘው ታግለን ከአላህ ጋራ እርግጠኛ ነን ማንም እንዳይፈራ አላቀር መሆን አያምርም በስራ ወደፊት እንግፋ ልማቱን እንስራ አላሁ ስለሀገሬ ጉዳይ ምክር ይበቃኛል የምን ነገር ጠብቶኝ እንባውም አንቆኛል አንጀቴ ተቃጥሎ መናገር ይቆኛል ሃይማኖቴን አህባሽ ገብቶ ነጥቶብኛል ወደ እሱ ሊዞር ነኝ በጣም ተሰምቶኛል እሱም እንደነካኝ መንካት ይገባኛል ማንም እንዳያማኝ ወኔ ቀስቅሶኛል በጣም ተናድጄ ተናገር ብሎኛል እሱን በመቃወም አላህ ያግዘኛል አላሁ አክበር አላሁ አክበር ህገ መንግስታችን ሰላም ይፈልግ ነው ለአንድነት ለእድገት ወደፊት የምን ነው ግን አህባሽ አላማ ወንድሞች እንዴት ነው ልብ ብለን ስናይ አንድነት አፍራሽ ነው ተቻችሎ መኖር አይሆንም የምን ነው በዚህ አይነት ለኛ አማላችን ምንድን ነው የእሱን ትምህርት ያለመቀበል ነው በተቻለን አክል እሱን መቃወም ነው አላህ ይቃወመው ጸሎትን ማድረግ ነው አላሁ አክበር አላሁ አክበር እኛ ለሀገራችን ልማት ተነስተናል አህባሽ እምነታችን አባላሽቶብናል መንግስታችን እንዴት አይቶ ዝም ይለናል የነጻነት መብቱ በፊት ተሰጥቶናል ከህገ መንግስቱ ወደፊት ብለናል አሁን ምን መጣብን ብለን ገምተናል ሀሳብ ውስጥ ገብተን በጣም ተክዘናል መንግስት መልስ ይስጠን መብትን ጠይቀናል ይህ አላማችን ነው ጨርሰን ተናግረናል አላሁ አክበር አላሁ አክበር በቀንና ማታ ለሃይማኖታችን ሳንባላ ሳንጠጣ በመታገላችን መብትን ጠይቀናል ለነጻነታችን ባለው ዲሞክራሲ ይከበር መብታችን ሙሉ መልስ ይሰጣል ለጥያቄያችን እስከ መጨረሻ አያልቅም ትግላችን ይህ ማሳሰቤ ነው ለመላ ህዝባችን ሰላም ተሆነልን እናት ሀገራችን ተጠብቆ ይኖር ህገ መንግስታችን አላሁ አክበር አላሁ አክበር ለሀገራችን ሰላም ዘብ እንሆናለን አባይን ባንድነት እናስገድባለን ግን ለመንግስታችን እናሳስባለን አህባሽን በትኩረት እናወግዘዋለን ስራውን አጥብቀን እንቃወማለን እንዴት ዝም ብለን እንቀመጣለን ዜናችንን እንዴት እናሰድባለን እስከ መጨረሻ እንታገላለን አላሁ አክበር የሀገራችን ሙስሊም ባከህ ተንገብገብ በሃይማኖትህ ላይ መጥቶ ቢህል ጅብ ቃበቶህን ታጠቀ አህባሽን ግብ መታህ እንድትመልስ አፍህን ሰብስብ ግን ሰላምን ፈልግ መጥፎ አታስብ ጠንክረህ አንተውናህ በመረባረብ አገርህን አልማ አባይን ገድብ አብደላ ሀረሪ ያመጣው ሀሳብ የሚበጅ አይደለም ለሀገራችን ህዝቡ ሙስሊሞች ተጣልተው ጥሉ እንዳይረግቡ ለማድረግ ብቻ ነው የእሱ ርብርብ የፍራውን ይስጣው አላህ ፊት ሲቀርብ አላሁ አክበር አላሁ አክበር አህባሽ የሚባለው ቢሲያም ተመሳሳይ በሙስሊሞች መሀል እሳት አቀጣጣይ ውሸት ይዞ መጥቶ በእኛ ሃይማኖት ላይ የእርስ በርስ ግጭት ያመጣውን ጉዳይ በህዝበ ሙስሊሙ መከራና ሲቃይ የፈጠረበት ነው ከመጠኑ በላይ የአህባሽ ዓላማ ገባ ብለን ስናይ ሰላም አደፍራሽ ነው እንደውም አጋዳይ ሆኖ ተገኝተዋል መንግስቱ ባስቸኳይ መቅረፍ አለበት ነው ለሰው በአጠቃላይ ንቅናቄ ፈጥሮ ችግር የሚያሳይ ጉዳይ በመሆኑ ችግሩ ለቀጣይ ለሀገራችን ትውልድ መከራ ነው ሲታይ ማመልከቻችን ነው ግንባር ቀደም ይታይ በጣም መንግስታችን ያተኩር በሱ ላይ አላሁ አክበር አላሁ አክበር አህባሽ የሚባለው የልማት እንቅፋት ሙስሊም ህብረተሰብ ልማቱን ለመስራት በተነሳ ጊዜ ሞራሉን ለመንካት ከየቱም ከየቱም ውሸት ቆንጥሮ በማምጣት እርስ በራሳቸው ገብቶ ለማጣላት የማይሆነ ወሬ ዝም ብሎ በማውራት ህዝቡን አሸማቆ ግራ በማስገባት ችግር ፈጥሮበታል ወጥቷል በሲቃት አላሁ አክበር አህባሽ የሚባለው ግማታም ቆሻሻ እስራኤል ከከረው የአሜሪካን ውሻ አህባሽ የሚባለው ግማታም ቆሻሻ እስራኤል ከርከሮ የአሜሪካን ውሻ እስልምናችንን እንዲያበላሻ በደረሰበት ሁሉ አላህን ያስዋሻ በሃይማኖት ገብቶ ህዝቡን የረበሻ የእስላም ስም ይዞ ዲኑን ያንቋሸሻ ሰላምን የማጥፋት የችግር መነሻ ሆኖ ተገኝተዋል የአላህ መድወሻ ሰባብሮ ይጣላው ያሳጣው መድረሻ እንወግዘዋለን እስከ መጨረሻ አላሁ አክበር አላሁ አክበር ሰማችሁ አህባሽ የሚባለው ግማታም ቆሻሻ እስራኤል ከርከሮ የአሜሪካን ውሻ እስልምናችንን እንዲያበላሻ በደረሰበት ሁሉ አላህን ያስዋሻ
በሃይማኖት ገፍቶ ህዝቡን ያረባሻ የእስላም ሲን ኢዞ ዲኑን ያንቋሻሻ ሰላምን የማጥፋት የችግር ማነሻ ሆኖ ተገንቷል ያአላህ መድረሻ ተባብሮ ይጣላው ያሳጣው መድረሻ እና ወግዘዋላን እስከመቀረሽ አላሁ አክበር ያገራችን ለማተነሰናል አልተነሰናል ተነሰናል በምንናል ማ ወጋችን እጃችን ተቀርጧል አንገታችን ታርዷል አንድ ሰው አንጀቱ ተቀርጦ አልማ የሚባል ነገር የለም ጣላታችን ነው አህባሽ አህባሽ ጣላታችን ነው ለአላህ ጣላት ነው ለነብዩ ጣላት ነው ለህብረተ ሰብ ጣላት ነው ለቁርአን ጣላት ነው ውሸታም ነው ውሸታም ነው ማስረሁ ደጃል ነው አላህ መስያ ደጃል ነው ዱዱ ኢብሊስ አለው ነው አህባሽ የሚባለው ጥሌታ ወራዳ ግልጻውጣው ኪደት አላህን ያካዳ የሙስሊሙን እምነት ያወናበዳ እምነተኛ ማስለው ራሱን ያካበዳ በእስራኤል ብር ሙኙን ያሳበዳ ባውሽ ተመህርቱ ሲሰጥ በየሜዳ እናገኘዋለን በግድ አስገደዳ እሱ ጋር የሚሄድ በጭራሽ ያበዳ ሰው በመሆኑ ነው ሸሩን አልተረዳ ግን ለወደፊቱ ሁሉም እንዲረዳ ማንም ሰው እንዳይሄድ አላህን ካልካዳ ለብር ጥቅም ሲል ወደ እሱ የሄዳ አላህ ይመነዳ ለሲራውን ምንዳ الله الله اكبر الله اكبر يا الله ملكتنا انت تتجرو بعلاماتشو لا انجتاتشو ارو لرهابنا تيمو وغباتشو اسرو اما طنياوچو غديجا موكيرو حصاناتوج مونيو دينغاين وريرو بيتاچو تماتشو ترساچو تصبرو بيگمتنيا سيبالو سيماچو قوقيرو بقريشوت افرا كمكاو تبارو ሀገር ለቆ ሄዶ መዲና ላይ ተብሮ የለፈበት እንዲሽታቸው ወጥሮ ዛሬ አዲስ መጥቶ እስራኤል ቀበሮ አያስተብረንም ዲናችን ቀይሮ አላሁ አክበር አላሁ አክበር አላሁ አክበር ነው ብለዋልን በአላማው ከስሮ ቤቱን እስኪገባ ጥራሽ ተደናብሮ አላህ ይረዳናል ወንድም ወጣን ትሩ አላሁ አክበር አላሁ አክበር አላሁ አክበር በእኛ ቁርአን አይበቃንም የነብዩ መመሪያ አይበቃንም ለኛ በተላኩት በአላህ መልእክተኛ ላይ የወረደልን ቁርአን ያለነኛ ወሸት የሌለበት መመሪያው ሐቀኛ እሱ ያስተማረን ይበቃናል ለኛ ምን ያስፈልገናል መማር ሁለተኛ እንደዛሬ መጥቶ እስራኤል ቅጥረኛ መጤ ሃይማኖትን ተሸክሞ ወደኛ በመጣን ቆርጦ ነው አያገኙም ተኛ ከኛ ተዋርዶ ይመለስ ባለቀ ቁረኛ ወጥቶ ማን ይማራል በደቡ ሸተኛ አላሁ አክበር አላሁ አክበር አላሁ አክበር በጣም ልብ በሉ አንደኛው ሸቱ ከቱም ከቱም የተላጨ ከቱም የተላጨ አጉር ይዞ መጥቶ የነብያችን ነው ተሳለም ማለቱ አጉር በማሳለም ሱፍ ይላጎቱ ጭራሽ የሰዎችን እምነት አበላሽቶ በልባቸው ሌላ እምነት አስከብቶ ሰዎች እንዲቀብሩ ማድረግ ነው ትኩረቱ ግን አላህ ጌታችን በሰፊው ረህመቱ ዲኑን ይጠብቃል ከማንም ጣላቱ ቦታ እየሰጠውም ይከሽፋል ትቤቱ ሰዎችን ለማክበር ካመጣው እምነቱ አላህ ገደል ያግባው ከለፍ ምህርቱ አላሁ አክበር አላሁ አክበር አላሁ አክበር ይገርማል በሺ 433 ዓመት የነብዩን ጸጉር ማነው ያመጣለ አጃይብ ወሲያራት 133 ዓመት የነብዩን ጸጉር ማነው ያመጣለት ማንኛው ሙስሊም መገንዘብ አለበት ለማንም ማህይም ግልጽ ወጣ ወሸት ምን ይመስላችኋል ሰዎች በዚህ አይነት በጥሩ ልባችሁ እንድታስቡበት አላህ ይጠብቀን ከዚህ አይነት ሸህታት አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ተዘጋጅቶ ሊቀርብ ነው ለማቅረብ ዝግጁ ናችሁ ኢንሻአላህ اولي على ان اقربوا الله تعالى جمعه قلنا قبل بقدم هيك ينبر هاي البروجرام تاعي استطان دم بيه مغبط بيه ناو دم مالكم ان شاء الله جمعه قلنا اقربوا الله ان شاء الله والسلام عليكم ورحمه الله